soda radio. Takalle dagi Mariamen betam rasin yefetenkut nu lebek la la malkes malet nu bewnet unet ani min malet indallebing rasu alaqin baun beka malet besma bul betam ani alaqin beka anten ngida madregi ani idilenya ne ye unet dagi ዛሬ የባለ ታሪኮች ቀን ነው። ይሄን የምትሰሙ አሁን በዚህ ሰዓት በዚህ ሴኮንድ ስለምትተነፍሱት አየር የፈጠራችሁን ፈጣሪ አመስግናችሁ ታውቃላችሁ። የዛሬ እንግዳይ ከሞት ጋር በጣም ብዙ ጊዜ ፊት ለፊት ተገናኝቷል። ትረፊያላት ነፍስ ሆነችና ግን ዛሬ ሁሉንም በይቅርታ አሸንፎ እነሆ እዚ አጠገብ ይገኛል። በአንድ ቀን በአንድ ክፉ ቀን በጠዋት ስፖርት ሰርቼ ወደ ቢሮዬ በመገባበት ጊዜ የተፈጠረው ነገር ህይወቴን ላንዴም ለመጨረሻም ጊዜ ለውጦታል ይለናል። የዛሬ የእርቅ ማዕድ ልዩ በጣም ልዩ እንግዳችን ዳግማዊ አሰፋ ደራሲ ነው። የህግ ባለሙያም ነው። በጣም ብዙ ነገሮችን ለሀገራችን እያደረገ የሚገኝ ነው። በተለይ ግን ዛሬ የእውነቴን ነው መነግራችሁ እግዚአብሔር ምስክሬ ነው። ርቅማድን ምታደምጡ በሙሉ ታተርፉበታላችሁ። በሱ የህይወት መንገድ እሱ በሄደበትና የሄደበት ባለው የህይወት መንገድ ውስጥ ብዙ ጥንካሬን ብዙ ተስፋ ማድረግን ብዙ ይቅርታ ትማራላችሁ እንማራለን ብዬ አስባለሁኝ። ዳጊ እንኳን ደህና መጣ። እንኳን ደህና ቆያችሁኝ። አለም ሰገድ በጣም ነው ማመሰግነው በእውነት እግዚአብሔር ያክብርልኝ። ከዛ እዚህ ድረስ የርቅ ማዕድ አድማጮችን አክብረ ጥሬን ተቀበለ ስለመጣ በእውነት ለምስጋና ቃላት የለኝም። እኔም በጣም አርግ ያመሰግናለሁ። እናንተም በርቅ ማዕድ ስለምትሰሯቸው ስራዎች የእውነት በጣም ትልቅ ክብር አለኝ። እግዚአብሔር ይባርካችሁ። በጣም እናመሰግናለን። ዳጊ ወደ ኋላ ልመልስ ነው እንግዲህ። እሺ በርግጥ ስላንተ ብዙ ሰዎች ያውቃሉ ብዬ አስባለሁ። እንደዛም ሆኖ ደግሞ እንግዲህ ማያውቁ ደግሞ ጥቂቶች ደግሞ ሊኖሩ ይችላሉና በመላው ዓለም ይሄን ፕሮግራም ያደምጡ ግን ዛሬ ያተርፋሉ ብዬ አስባለሁ። ቀደምም ይሄን ይያልኩኝ ነበርና እስኪ ወደ ኋላ ልመልስ። ስለዛች ቀን ጠዋት እናውራ። እንደ መደበኛው ስፖርትን ሰርተ ወደ ቢሮ በመትገባበት ጊዜ ተፈጠረ ነገር አለና ያ ነገር ቶታሊ በሚባል ደረጃ ህይወትክን እንግዲህ በተለየ መልኩ እንድታይ አድርጎሃል። ምንድን ነበር ዳጊ? መስከረም 28 2007 ዓመተ ምህረት ነው። ከጓደኛዬ ጋር የህግ ማማከር ሙያ ምን ሰራበት ቢሮ ስለነበረ ወደዛ በጠዋት ነው የሄድኩት። ሁልጊዜ በጣም የሌሊት ሰው ነኝ። 11 ሰዓት እንደዚህ እነሳለሁና ስፖርት ሰርቼ ጸሎት ምናምን አድርጌ ልክ ሰዓቱ ሲደርስ ወደ ቢሮ ነበር የገባሁት። ቢሮ ገብተን ያለፈውን ቀን ስራችንንና የዕለቱን ደግሞ ስራችንን በመነጋገር ላይ ሳለን አጋጣሚ አንድ ሰው ወደ ቢሮአችን ደረጃ ሲወጣ ተመለከትነው። ልክ ያ ሰው ወደ ቢሮአችን ሲገባ እንደማንኛውም ደንበኛ ስለመሰለን ብዙም የተለየ ትኩረት አላደረግንበትም። ሰውዬው ወደ ቢሮአችን ከገባ በኋላ ግን በቀጥታ መጀመሪያ ጓደኛዬ ዳንኤልን በተቀመጠበት ወንበር ላይ አቅፎ ሆዱ ላይ ተኩሶ በሽጉጥ መታው። ከዛ በኋላ ደግሞ እየሮጠ ሲሄድ ያዙት ወንድሜን ገሏል፣ ያዙት እንዳይወጣ ይያልኩ ስከተል ወደ ኋላ ዞረና እንደገና እኔ ላይ ተኩሰብኝ። ያ የተኩሰብኝ ጥይት በቀጥታ መጥቶ አንገቴን ነው ያገኘኝና በቀጥታ ባንገቴ በኩል ገብቶ ከጀርባ በማጅራቴ በኩል ነው የወጣው። ያ የአየር ቱቦ መተንፈሻው የምግብ ቱቦዬን እና ከርካሪ አጥንቱን ሁሉ ጎርቶ ነው ከጀርባ የወጣውና በጣም ከባድ ጉዳት ነበር። ይሄ ግለሰብ ከተወሰኑ ቀናት በፊት 35 ሚሊዮን ብር አንድ ሆቴል ሸጦ ለመንግስት ሊከፈል የሚገባውን 3 ሚሊዮን ብር ሳይከፍል በመቅረቱ
ገዥው ያንን ገንዘብ ከፍሎ እኛ እንድናስመልስለት በቀጠረን መሰረት መንከሳቀሳችንን ሲያውቅ ስልክ ይደውል ነበርና ወደ 500 ሺህ ብር ጉቦ ሰጣችኋለሁ የሆነ ነገር አርጉና ኬዙን ተሸነፉ ያማረግ ማይቻል ከሆነ ደግሞ ጥላችሁ ጡ ብሎ ለኔ አይደለም ለጓደኛዬ ለዳንኤል ነው ይደውልለትና አዎ ያንን ለማድረግ ፍቃደኛ ባለመሆናችን ምክንያት ነው በቀጥታ መጥቶ ይሄንን አደጋ ያደረሰብን እንደምታዩ ከዛ በኋላ ነው እንግዲህ በዊልቸር ለመንቀሳቀስ የተገደርኩት በርግጥ ሐኪሞቹ መጀመሪያ ምርመራ ያደረጉልኝ በህይወት የመትረፍ እድሉ 2% ያክል ነው አይተርፍም ብለው ነበረው ላችንም ተስፋ ቆርጠን የነበረው መንገድ ላይም ሲከሰቱ የነበሩ ሆስፒታል እስክደርስ የነበሩ አንዳንድ መጥፎ አጋጣሚዎች ሞር ከህይወት ይልቅ ለሞት በጣም ቅርብ አድርገውኝ ነው የነበረውና ኦክሲጅን አልቆብህ ነበር አይደለ? አዎ ከአዋሳ ከተደረሰላችሁ ሞክሩት ተብሎ በአምቡላንስ ወደ አዲስ አበባ ስመጣ ወደ ሞጆ አካባቢ ስንደርስ ይመስለኛል ነርሱ አቆሙት ይያለ ይጮሃልና ለምንድነው እናቆሙ ቶሎ ንድረስ ይባባላሉና በኋላ ኦክሲጅን አልቋል ብሎ አላችሁና እኔ በጀርባ የተኝቼ ነበር ስትሬቸር ላይና ለኔ በጣም አስደንጋጭ አጋጣሚ ነበር ማለት ኦክሲጅን ያልቃል የሰው ልጅ ሁሉም ሰው እንደፈለገ የሚተነፍሰው አስበን እንኳን ተንፍሰን ማናቀው ስለ አየር አመስግነን ማናቀው ነገር ለካም ያልቅ ነገር ነውና መንገል ኦክሲጅን አለቀ በኋላ በጣም ተጫጫሁ ሲባል አጋጣሚ ነርሱ እንደው ምናልባት እንኳን ቢቀር ብሎ ለብቻ በፖርታብል ኦክሲጅን ያዘው ስለነበረ እሱ በመኖሩ ህይወት የተረፈ እንጂ እዚህም አልደርስም ነበርና በጣም ከባድ ነበር ሆስፒታል ከደረስኩኝ በኋላ ኮሪያ ሆስፒታል ነው የደረስኩት እዛ አንድ ዶክተር ቺ የሚባል ኮሪያ አሜሪካዊ የሆነ ሐኪም ነው ያየኝና ካየኝ ወረቀቶቹን ካየ ምናም በኋላ ወድለኛ ነው በጣም አለኝና ዩ አር ላኪ ምናም ሲለኝ ምን አይነት ወሬ ነው የሚያወራው እኔ በማረግ ተመርቄ ነው ከዩኒቨርሲቲ ወጣሁት ከወጣው በኋላ መስራት የቻልኩት ገና 2 ወር ነው በጣም ብዙ ራዕይ ነው ያለኝ ብዙ ህልሞች ነው የነበሩኝ 24 አመቴ ነው እድሜና በዚህ እድሜ ሰው እንደዚህ አይነት ጉዳት ደርሶበት ወድቆ እድለኛ ነው ሊያስብልም ይችል ምንም ነገር የለምና ዝም ብዬ ፈገግ ብዬ ያየሁትና በኋላ የምሬ ነው እድለኛ ነው ልንገር አለኝና የዚህ የተቆረጠው የአየር ቱቦ ሙሉ በሙሉ ነው የተቆረጠውና ከተቆረጠው ከትራኪያው ላይ ደም ወይም ምራቅ ወደ ሳምባ ወደ ዲያፍራም ገብቶ ቢሆን ኖሮ ትንይልሃል እና ያንን ደግሞ አንተ ልትከላከለው ወይም አስለህ ልታወጣው አትችልምና ግን ደሙ የሚፈስ የነበረው ወደ ውጪ ነበር እንዴት ወደ ውስጥ እንዳልገባም አላቅም ለዛ ነው እድለኛ ነኝ ያልኩ ብሎ አለኝና ከዛ ወደ ቀዶ ጥገና ክፍል ነው ቀጥታ ያስገቡኝ ከዛም በኋላ ተደጋጋሚ የሞት አጋጣሚዎች ነበሩ ግን እንግዲህ እግዚአብሔር መልካም ነው አትሙት ሲል በህይወት እንድትርፍ ስላለ ነው ተርፌ ዛሬ ላይ የደረስኩት እንግዲህ ምናልባት ይሄን የሚያደምጡ አድማጮች በብዙ ሰዎች ተበድለው ሊሆን ይችላል ብዙ ሰዎች አሳዝኗቸው ሊሆን ይችላል ብዙ ሰዎች አስከፍቷቸው ሊሆን ይችላል ብዙ ሰዎች ልባቸውን አንጀታቸውን አቁስሏቸው ሊሆን ይችላል ያንተ ትንሽ ከፋ ያለ ነው ምክንያቱም ከዛች እለት በፊት ዳጊ ስፖርተኛ ለሥራው በጣም ታታሪ ቆሞ የሚሄድ የነበረና ከዛን ቀን በኋላ ግን ልካው እንደማይህ እንግዲህ በዊልቸር ላይ ነው ያለው ህይወት በዚህ ደረጃ ቀየር ሊል የሚችልባቸው ኢንሲደንቶች እንዳሉ ማሳያ ነው በያስባለሁኝና እንደው ወደዚህ ጉዳይ መልሰሃለሁ ግን ከዛ በፊት የነበረው ዳጊ ከዊልቸሩ በፊት ከዚህ አደጋ በፊት የነበረው ዳጊ ትንሽ እንተዋወቀው እስኪ አዋሳ ነው ትምህርቱን የሚጨርሰው አይደለም እስኪ ያኛው ዳጊ ንገረኝ በተለይ እኔ አንድ ነገር ስለሰማው ሰንበት ትምህርት ቤት ገብርኤል ታስተምረበ
በጣም ትሁት ሰው እንደነበር ከሰምቻለሁ። እስኪ ንገረኝ ስለቤት ለቤት ሰበክ ስንተኛ ልጅ ነበር? ግን ቤት ነበር አስተዳደግ? ለቤት ሰበይ ሁለተኛ ተወልደ ያደከበት አዎ ሁለተኛ ልጅ ነኝ። የተወለድኩት አሰላ ከተማ ነው። ግን የሶስት አመት ልጅ እንደዚህ ወይ አራት አመት ይያለን ወደ አዋሳ ተዘዋወርን። ከዛ የመጀመሪያ ደረጃ ትምህርቴንም ሃይ ስኩልም ፕሪፓራቶሪም እዛው አዋሳ ከተማ ነው የተማርኩት። ከዛ ውጤት ስለነበረኝ ወደ ዩኒቨርሲቲ ስቀላቀል ዲላ ዩኒቨርሲቲ ነው ደረሰኝ። አንድ አመት ዲላ ዩኒቨርሲቲ ከተማርኩኝ በኋላ ውጤት የጥሩ ስለነበረ ዘውር ወደ አዋሳ ጠየቅኩኝና እግዚአብሔር እርቶኝ ተሳካልኝ። አዋሳ ዩኒቨርሲቲ ነው ገብቼ ጨረስኩት። ከ9 ወይም ከ10 አመቴ ጀምሮ ወደ ቤተክርስቲያን ነው ያዘነበልኩት። አዋሳ ቅዱስ ገብርኤል ገዳም ነው ከህፃናት ክፍል ጀምሮ ሳገለግል የነበረው። ከዛ ወደ መዝሙር ክፍል፣ ወደ ኪነ ጥበብ ክፍል፣ በኋላ ከፍ ይያልኩ ስመጣ ደግሞ ወደ እግዚአብሔር ቃል ብዙ ትኩረቴ ሆነና እዛ ተምሬ ከተማርኩ በኋላ ደግሞ እዛው ሰንበት ትምህርት ቤት ላይ ብሎም ባጥቢያው ያሉ ባከባቢው ያሉ ሰንበት ትምህርት ቤቶች ላይና ማቤተ ክርስቲያናት ላይ እንደዚሁ በማስተማርም አገለግል ነበር። ያ የእውነት ህይወቴን ብዙ የቀየረ የቀረጸ ከእግዚአብሔር ጋር ቅርብ እንድሆን እድል የፈጠረልኝ ነው። በትምህርቴም ጥሩ ተማሪ ነበርኩኝ። በተለይ ከሃይ ስኩል በኋላ ከፍተኛ ውጤት ያመጣሁ አንደኛ ይወጣሁ ነው የጨረስኩት። ዩኒቨርሲቲም ላይ እንደዛው በማዕረግ ተመራቂ ነኝ ነበርኩት። ስፖርት ወዳለሁ፣ ሁሉንም ነገር መሞከር ወዳለሁ። ሰው ሩጫ ሮጣለሁ፣ እግር ኳስ ጫወታለሁ፣ ቴብል ቴኒስ፣ ግራውንድ ቴኒስ፣ ውሃ ዋና ሞክራለሁ፣ ኤሮቢክስ ሰራለሁ። ያዝናናኛል። በቃ ከሰኞ እስከ ቅዳሜ ባሉት ቀናት ሁሉ ጠዋት ከ11 ሰዓት እስከ 1 ሰዓት ድረስ በቃ ስፖርት ነው የሚሆነውና ሞተር ሳይክል ነዳለሁ፣ መኪና አሽከረክራለሁ። ማህበራዊ ጉዳዮች ላይ በተለይም በቤተክርስቲያን በነበሩ ለቅሶም ሀዘንም ደስታም ምንም ሲኖርም እንደዚሁ ማህበራዊ ጉዳዮች ላይ በደንብ እካፈላለሁ። ከዛ ዩኒቨርሲቲ ተማሪ ደግሞ ከ3ኛ አመት ጀምሮ አዲስ አበባ ዩኒቨርሲቲ እና አዋሳ ዩኒቨርሲቲ ንጻይ ህግ ድጋፍ ማከል አዋሳ ላይ ነበራቸውና ማረሚያ ቤት ላይና ፍርድ ቤት እንዲሁም ሌሎች ቦታዎች ላይ በነጻ ደግሞ የሄድኩኝ አማክራለሁ። የገንዘብ አቅም የሌላቸው ሰዎች ወደ ቢሮአችን ይመጣሉ፣ በነጻ አገልግሎት ያገኛሉና በቃ ሁሉም ላይ እሳተፋለሁ። ምንም የሚቀረኝ ነገር አልነበረምና ከተመረኩም በኋላም እማስባቸው የሥራ መስኮች ነበሩ። በርግጥ እኔ ህግ የተማርኩት ዳኛ ለመሆን ብቻ ነው። ሌላ ምንም ፍላጎት አልነበረኝም። ምንም ነገር በቃ ዳኛ መሆን ነው የምፈልገው። ስማርም ዳኛ ነኝ፣ ዳኛ ነው መሆኑ ብዬ ነው። ምክንያቱም ዳኝነት የፈጣሪ ስራ ነው። እኔ እግዚአብሔርን በማወቅ አድግ ያለው ስለዚህ ጉቦ ወይም መማለጃ ወይም ሌሎች ጉዳዮች አያሰናክሉኝም። የእውነት መፍረድ ይችላልው ብዬ ስላመንኩኝ በቃ ዳኛ ለመሆን ብቻ ነው የተማርኩት የነበረው። ፕራክቲስ ከወጣው በኋላ ፍርድ ቤቶች ላይ ያዩዋቸው አንዳንድ ነገሮች ትንሽ ፍላጎቴን ቀነሱብኝ። እኔ እንዳሰብኩትና ስዬ እንደተማርኩት አይነት ከተመኞች ስላልነበሩ ትንሽ ፍላጎቴን ቀንሰውብኛል። ቢሆንም ግን የተሻሉ ነገሮችን እስካገኝ ድረስ ከጓደኛዬ ዳንኤል አለልኝ ጋራ ከሱ ጋር አብረን ነበር ምንሰራውና ካደጋው በፊት የነበረው ዳግም በቃ እንደዚህ ነው። መንፈሳዊ አገልግሎቱም አሁን እንዳልኩ ነው። ማህበራዊ ጉዳዩም የነጻ ህግ ድጋፉም በእንደዚህ ሁሉ ውስጥ ሚሮጥ የሚጫወት ነው። አዎ እኔ ያንተ ለኔ እኔ ከዚህ ፕሮግራም ከዚህ ፊትም አውርቻለሁ፣ አንተን ጠቅሼ አውርቻለሁ። ትልቅ ጥንካሬ እና ይሄ አሸናፊ ልብ ሰዎች እንዲኖራቸው በተለይ በይቅርታ ውስጥ ያለው ልብ እንዲኖራቸው ሰዎችን ከመያደርጉ ብዬ ከመማስባቸው ሰዎች መካከል ግንባር ቀደም ሆነህና እኔ አንድ ይሄን ጥያቄ እንድትመልስልኝ ፈልጋለሁ።
قومت هيدي نبرك نداقين بتقام بزو تسفين نبرهن نزانو الله هوني نقر كنين نقروش تادرقين نبره ونسو بقان دكيزي نقدي با ويلشار لياس كامتهن كموتقار يافاتتهن مجمري اللي قال لي موكرون كزيابير بلو ترفك كموتقار قن بتقام بزو قبوشن اندد تادرقين نبرهن سو يكرب لهوال مالت كيتا مت ايهي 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 كرتا لب سكين قري من دنو نعم اندال كونو كبارنو بتقام عدقو بتقام كبارنو كدوم اندال كونو عمس دسكيزي بقى موتا تبيي عبكتونو بتالي هولتن يوم اسعافي كمازنو ديلي بزرزراس كمتشاة شوالو نزان قد منيو چنا عندان روچو كاناتوش موتا تبلو بيچا سايون اني راسو ايه كوان بقى هن نالالفوم ايه مچ ارشاينو يالكو يالفكو باچو كاناتوش نبارو عندان دلالي توچم وزاري مچ ارشاينو بقى زاري ميالفاي مسلم نگن علاياتم يالكو يالدركو باچوم كاناتوش اندزيهو نبارو نا كيت متا ايه نگر ستلين بزوكزي لايك ارتام من نسات او ترقوم يتوسن سلم ميزابا تنشن تشجر اهلن ብዙ ጊዜ ይቅርታ የሚጠቅመው በዳይን ብቻ አድርገን ስለምንወስደው ለሱ ይገባዋል ወይስ አይገባውም ይሄንን አድርጓል እንዴት ይቅርታ ይሰጣዋል ብለን እንላለን ግን አንዳንድ ጊዜ የበደሉን ሰዎች እንኳን ይቅርታ ባይገባቸው እኛ ግን ሰላም ይገባናል እኔን የመታኝ ሰው ኦፍ ኮርስ ይቅርታ ላይገባው ይችላል ለክ ነው እኔ ግን ሰላም ይገባኛል ረፍት ይገባኛል እኔ መተኛት አለብኝ እኔ ከመወዱኝና ከመወዳቸው ሰዎች ጋራ መጫወት መሳቅ አለብኝ መፈልገውን ነገር በልቼ ጠጥቼ መንቀሳቀስ መቻል አለብኝና የጉዳኝን ጉዳት ተሸክሜ እንደገና ሰውየውን ተሸክሜ ለሰውየው ያለኝን ጥላቻና እልህ ተሸክሜ መኖር ለኔ አያስፈልገኝም ትልቁ አንደኛው ነገር እሱ ነው ሁለተኛው ነገር ምናልባት በአንድ ቀን ወይም በአንድ ለሊት የመጣው ሳኔ አይደለም ቀደም እንዳልኩ እድገቴ ቤተክርስቲያን ውስጥ ነው ከመጽሐፍ ቅዱስ ጋር ቅርበት ነበረኝ ስለዚህ እንደማንኛውም የክርስትና እምነት ተከታይ ለይቅርታ ከክርስቶስ በላይ ማንንም የለም እየበደሉት እየሰቀሉት እየገደሉት የሚያደርጉትን አያውቁምና ይቅርበላቸው ብሎ ሲል እኛ ከዛ እንድንማር ጭምርም ነው ብዬ ነው ማስበውና በሂደት በከልጅነት ጀምሮ በመተው በመሃል በሚመጡ ትንንሽም ትልልቅም በደሎች በመተው ይቅር በማለት ያደገ ነገር ስላለ ነው አንዳንድ ሰዎች መበቀል ስለማልችል ዊልቸር ላይ ስለሆንኩኝ መራመድ በጆች የምፈልገውን ነገር ማድረግ ስለማልችል ይቅርታ ያደረኩ ይመስላቸዋል ግን እነቱ እሱ አይደለም እኔ ይሄ አደጋ ከመምጣቱ በፊት ቅድም እንዳልኩ ቤተክርስቲያን ማረሚያ ቤት ውስጥ ባለ ቤተክርስቲያን ለብዙ አመታት አገልግያለሁ ከብዛኞቹ የረጅም አመት እስረኞች ጋራ ጓደኛ ነኝ አንደኛ ነገር ሁለተኛ ቅድም እንዳልኩ ንጻ ህግ ድጋፍ ሰጣለሁና ማረሚያ ቤት ውስጥ ነው መሰራው ቢሮም የነበረኝ በዛም በጣም ብዙ ወዳጆቼ ምስር ቤት ውስጥ ነበሩ ሶስተኛ ነገር በዲፕሎማ የሚመረቁ የህግ ታራሚዎች ነበሩና ለነሱ የወንጀል ህግ የቤተሰብ ህግና ሌሎች ህጎችን ኮርስ ሰጥቻለሁ ተመራቂዎችና ማረሚያ ቤት ውስጥ በጣም ብዙ ወዳጆች ነው ያሉኝ ስለዚህ መበቀል ከፈለኩኝ ብዙ ሩቅ መሄድ አይጠበቅብኝም ወይ እኔ ራሴ የግድ ካይድኩ ማለት አይጠበቅብኝም ለኔ በጣም ቀላል ነገር ነው ሁለተኛ ነገር ደግሞ ይሄንንም ሊያደርጉልኝ መተያናገሩኝ ሰዎች ነበሩ አይዞ ምንም ማታስብ አንተ ብቻ ደናሁን እሱን ተው ትንሽ አሁን ነገሩ ይረጋጋና እዛው ባለበት ሲታርገን እንደፈዋለንም ብለው መተው ለኔ ቃል የገቡልኝ ሰዎች ነበሩ ተው ቆይ ብያቸው የነበሩ ሰዎች ይሄንን ማድረግ የሚችል በቂ ቤተሰብ አለኝ በቂ ጓደኛ አለኝ ካስፈለገም ዛሬ ግድ ራስ መበቀል የለብህም ገንዘብም ከፍለህ የሆነ ነገር ታስደርጋለህ አይደለም አንድ ግቢ ውስጥ ያለን ሰው ቀርቶ ዛሬ በአለም ደረጃ እንኳን ያለን ሰው እኮ አፈላልገህ ለማግኘት ቀላል የሆነበት ጊዜ ነው ያለውና መበቀል ስላልቻልኩኝ አይደለም
ህይወት ሁልጊዜ የምርጫ ጉዳይ ነው። መበቀልም ምርጫ ነው። መማርና ይቅርታ ማድረግም ምርጫ ነው። ያለንን ነው ልንሰጥ የምንችለው። ማንንም ሰው ያለውን ነው ሊሰጥ የሚችለውና ልክ ነው። ለዚ ሰው ምረት አይገባውም ይቅርታ አይገባውም ችግር የለውም። እኔ ግን ቂመኝነት አይገባኝ። እኔ መመራራ ሆኜ በልቤ ውስጥ በመሸና በነጋ ቁጥር እንዲያድርኩኝ እንዲሰርቶኝ እኔ እንደዚህ ሆኜ ማለት አይገባኝም። በቃ ህይወት ይቀጥላል። እኔ በሽጉጥ ስለተመታሁኝ የዓለም ህይወት አይቆም ይቀጥላል። እግዚአብሔር ካተረፈኝ በዊልቸር ላይም ልሁን በአልጋ ላይም ልሁን በእግሮቼም ልንቀሳቀስ በሁሉም ነገር ግን ህይወት ይቀጥላል። እንዴት ነው መቀጠል ያለብኝ የሚለው ሌላው አሳሳቢ ነገር ነው። ተበድልሃል ወይ? አዎ። በየቀኑ መታገለው ከባድ ፈተና ውስጥ ነው የወደኩት። ለከ ነው ግን ቅድም እንዳልኩት ሁለት ነገር፣ አንደኛ እኔ ሰላም ስለሚገባኝ እኔ ደስታ ስለሚገባኝ እኔ ህይወቴ ወደፊት መቀጠል ስለሚገባኝ ይቅርታን መርጣለሁ። ሁለተኛው ነገር አለም ካንተ ጋር እኔ በጣላና በየቀኑ ባየሁ ቁጥር ብናደድ ባየሁ ቁጥር ባለቀስ ባየሁ ቁጥር ብዝት ባየሁ ቁጥር ብሳደብ ደስታዬን ባጣ ምቾቴን ባጣ አንተ አይደለህ የምትጎዳው እኔ ነኝ የምጎዳው። አንድ ሰው የጠላውን የጎዳውን ሰው ቀንና ሌሊት የሚያስበው ከሆነ የሚጎዳው ያ ሰው ነው እንጂ በዳዩ አይደለም። የሚበድለው ሰውማ ያረጋውን አድርጎ ኮኑሮን ይኖራል ይከተላል። የተበደለው ሰው እስካልተወ ድረስ ግን ጉዳቱ ሳይንሰው እንደገና ሰውየውን ከነ ጥላቻው ነው ተሸክሞት የሚኖረው። እንደውም ብዙ መድረኮች ላይ ምንላለሁ ጥላቻ ማለት ለራስ መርዝ እየጠጡ ያ መርዝ የጠላነውን ሰው ይገድልልናል ብሎ እንደመጠበቅ ያለ ሞኝነት ነው ላለሁ። ምክንያቱም እኔ ነኝ የምጎዳው በመጠጣው መርዝ። እንቅልፌን ሳጣኔ ይጎዳለሁ። ምግብ መብላት ሳልችል ስቀረኔ ይጎዳለሁ። በዙሪያዬ ካሉ ሰዎች ጋር መሳቅ መጫወት ካልቻልኩ ነው ይጎዳለሁ። ግን እኔን የሚጎዳኝ ያ ሰው አይደለም። ያ ሰውማ አንዴ ጎድቶኛል እኮና እንደዚህ መተው ካልተቻለ ሁሌም አስቸጋሪ ነው የሚሆነው። ሁለተኛው ነገር እሱ ነው። ሶስተኛው ነገር ምንም ነገር ሲደረግ ትርፍ ማግኘት ያስፈልጋል። እኔ ይሄንን ሰውዬ መግደል ካለብኝ ገላለሁ። ግን የሆነ ነገር ማግኘት አለብኝ። ወይ የሞተውን ጓደኛዬን ዳንኤልን መልሼ በህይወት ማምጣት አለብኝ። ወይ ደግሞ እኔ ከዚህ ዊልቸር ላይ መነሳት አለብኝ። ወይም ሌላ ውጤት ጓደኛዬንም ካላነሳው እኔም ከዚህ ዊልቸር ላይ ካልተነሳ ደም በማፍሰስ እጄን አበላሽቼ አጨቅይቼ ምንድነው ማገኘው? ይሄንን ሳስብ የበቀልን አማራጭ ለመሄድ አልፈልግም። አራተኛ ደግሞ ሌላ ምክንያት አለኝ። በየቀኑ ጸልያለሁ። ሁል ጊዜ ጸልያለሁ። ዛሬም ጸልያለሁ። እግዚአብሔርን እጠይቀዋለሁ። ማረኝ ይለዋለሁ። ከዚህ ወንበር ላይ አስነሳኝ። ከሰው ጥገኝነት አውጣኝ ብዬ ጸልያለሁ በየጊዜው። በዚህ በኩል እንዲያድነኝ እንዲምረኝ እንዲፈውሰኝ እየጸለይኩ፣ በዚህኛው በኩል ደግሞ ለመግደል ለማጥፋት የሚሄድ ከሆነ ሊሆን አይችልም። በእኛ ሀገር ቂም ይዞ ጸሎት ሳል ይዞ ስርቆት የለም ይባላል። ስለዚህ የሚያስፈልገን ነገር በፈጣሪ ፊት ስንቆም ከቂም ውጪ ካልሆነ በስተቀር አይሆንም። ጸሎትን ማስተምረን በተባለ ጊዜ ኢየሱስ ክርስቶስ እኛ የበደሉንን ይቅር እንላለን አንተም ደግሞ በደላችንን ይቅር በለን ነው። ገልብጠህ ብታነበው እኛ የበደሉንን ይቅር ካላለን አንተ ይቅር አትበለን ማለት ነውና እኔ ደግሞ ይቅር መባል ፈልጋለሁ፣ መማር ፈልጋለሁ። ፈጣሪ ፊት ስቀርብ እጆቼ ንጹህ ሆነው መቅረብ ፈልጋለሁና እነዚህን ነገሮች ሳስብ ምርጫዬ ይቅርታ ማድረግ ሆኗል። በሚገርም ሁኔታ ይሄንን ያደረገው ሰው ፍርድ ቤት
بكرب جزي بفصم كتون جلال تسسات كم بلونا برا يومنا تونا مال بدلنا قبونا نكبل ميل أمس متوش بركو بوقتو بنكبلونا بنكافلو ما كنا جزالنا مريتي جزالنا من البات بزي سادي تشاله هوت لي نورا نيش لي هنا هلي نامي بالو نكزابير مي بالو نقدر تتهاو مالتنا كوبوال تكبل عليك قبل ميالهن سو قادلة على سأساتم للتلات تجل كن قال تسأساتا ما ننتون يكرتا مستدامو يني ما ننتنو يني امنتنو بزي مكنياتنو يكرتاني مردكو قال اني يرقيت اني عدد لهم يم كن بتعام بزو تاريكو تشناك قال اندو قدرونا لاستاو سمنجي برك ماد بتعام بزو شي تاريكو تشن سامت شالوي أقرب بيرلو زين قدوش إننا إندو يكرت هات أجو موسيقى أчин راسو إندو سواد جيزي سوا يكرن بيل أفو نبيلنا ميلو مجبى موسيقى أчин إننا فتنا يهون بنا لندن جيزي بالنا مستثات ألتو متو تنش مستثات لتون تشلالج يان دانو تشكر لزاسو كبارم بيهون مالتنا إننا سنتونون كسرات وارو عليك أولاي كيميزو يهونا نقدر باركوا لكم يا سبسوال الله هني إني يسمى سنتاتشنن يهونا نقدر يا سات أنا نسوا بقى ألم الناس سببت سنتاتشنن كفات من الناس سببت سنتاتشنن يعني سوا بالا يود بتأفى بلن من مين زاري برقت أنينة تجن بزو سوا كم مبلغ السؤال بيا السؤال تلك نقدر نالكو يكرت على ما درك مرزن راسية أتو ياسو يموت اللي نيال بلو متبك مالتنو تلك نقرنو هي بقونت عرماتشوش بزي بزو تامراتشو بتال بيي أصبال لوين ندون عندريزي أستاوسال لوين كويتوال عبدي تاستاوسال كأركماد ندجا مرنا كوابي انجليزي أسرولة تامت منام ندزا كوابي عند كيز قط موينة برنا ينات قدائن ديت سوي كريلال ميبالا بابالا لا باقران چنم ماونا هيوات بزي درجة اغناهون منوره ترقوم منورو سلام ستاقين وارل بسلام ستاقينيانو باك عمرو سيارفنو انكلف ستاقينيانو انكري هلا چنم استيراسا چنن نتايق باونت مجمرة نامسجن بمبجان بيمنة تاتشن نامسجن أون أنا نيجي سما تشين سلونن أمسجن وتسكيفة أريتشون كومن سلمنة تنفس أياتشو داقيكو متنفسو أير القبة تنبر أنتي بنت أمن تنفسو مالت نامسجن يفت أرنن أمي أنورنن نامسجن بيمنة تاتشن نامسجن بأونت أمس قانيو تشندن هون تلك تمرتنو ميساتن يا داقي تاريك بياس بالهم أهلا من اندالة تاقل أبد مين مست ملكات أبد أمبد أمود تسليو جنو عمدري هنا كسفت أمجري هارات عمدو كان بار بوليتي سوات أصبو لاقي هون هي سنت عمد ود أسن دهون ويا داقي ملت لين أبد بزوك زي هي ميسات أنقر مبتي مثلنا አንዱ ትልቁ ላለማመስከናችን ምክንያት የሚሆነው እሱ ነው። ጤነኝነት መብታችን ነው ወይ? ሙሉ አካል መኖር መብታችን ነው ወይ? መብታችን ነው ብለን እንዳንል ከህመም ጋር የሚወለዱ በጣም ብዙ ጻናት አሉ። ጤነኛ ሆኖ ተወልደው ምን እንደሆነ እንኳን ሳይታወቅ የሚጎዱ በጣም ብዙ ሰዎች አሉ። ስለዚህ ጤንነት ስጦታ ነው እንጂ መብት አይደለም። ፈጣሪ የሚሰጠ ስጦታ ነው። ስጦታ ከሆነ ደግሞ ሰጭ አለ ተቀባይ ደግሞ አለ እኛ ደግሞ ተቀባይ ነን ተቀባይ ከሆነን ማመስገን ይኖርብናል ብዙ ጊዜ ምን እላለሁ መሰለ አሁን መብራት በመብራት ኃይል ስለሚሰጠን እንከፍልበታለን ውሃም እንደዛውና አየር በመንግስት እጅ ወይም በሆኑ በግለሰቦች ሰርቪስ በሚያቀርቡ ሰዎች ቢሆንና እንደው የሆነ ቆጣሪ ነገር ጥፍት ይያለ አው ደረታችን ላይ ተደርጎ በወር ብንከፍል በቀን ብንከፍል ስንት ነው ምንከፍለው በህይወት አስፈላጊዎቹ ነገሮች በነጻ የተሰጡናቸው ስጦታዎች ናቸውና በጣም ልናመሰግን ይገባል በጣም እኔ ያለፉትን 7-8 አመቶች ዊልቸር ላይ ነኝ
ያለፉትን 8 አመታት እንደፈለገ ይፈልገበት ቦታ የተንቀሳቀሰ ሰው ካላመሰገነ እንዴት ሊሆን ይችላል? እሱ ብቻም አይደለም ብዙ ጊዜ እኛ ስናመሰግን እንደሚጨመረልን አናውቀው። ባለህ ነገር ስታመሰግን ብቻ ነው ተጨማሪዎቹ ነገሮች ደስታን ይሰጡህ የሚችሉት። በእግርህ በምትሄድበት ዘመን ላይ አመስጋኝ ካልሆንክ መኪና በምትገዛበት ጊዜ ላይ አመስጋኝ ልትሆን አትችልም። ከየት ታመጣዋለህ? የሌለህ ልማድ ማለት ነው። መኪናም የተሻለን ብትነዳ ሁሌም ተመስገን ማትል ሰው ነው የምትሆነውና ያ ምን ይፈጥራል? በህይወት ውስጥ ሁሌ ጎዶሎ እንደሆንክ እንዲሰማህ ያደርጋል። በህይወት ውስጥ ሁሌ ጎዶሎ እንደሆነ ከተሰማህ ደግሞ የሆነ የምትፈልገው ቦታ ላይ ሳትደርስ ሳትረካ ነው እቺን እድሜህን የምትጨርሰው ብዬ ነው ማሰውና እንዳልከው ነው። በቃ አየራጥሮኛ አይቼዋለሁ፣ መንቀሳቀስ ፈልጌ ሳልችል አይቼዋለሁ፣ ወዳሻይን ቦታ መሄድ ፈልጌ ሳልችል አይቼዋለሁና ይሄ ሁሉ ነጻነት ይሄ ሁሉ እድል ያላቸው ሰዎች በጣም በጣም ለማመስገኑበት ይገባል። አዎ በደንብ እውነት ነገም እንዳንጸጸት የሚያደርገን እንደው ማመስገን ብናመሰግን ከዛ ይቀርብልን በጣም ትልቅ ትምርት ነው። ዛሬ የእውነት የተማርነው ብዬ ነው ማስበው። እንደውም በመለከ ክርስትና እምነት ተከታዩ ዘንድ እንግዲህ አሁን እኩለ ጾም እየደረሰ ነው፣ ቀጣይ ትንሳኤ ይመጣልና ሁሌ በየአመቱ እንግዲህ ስቱዲዮ ረመዳንም እየደረሰ ነውና ምን ላለው አንዳንድ ጊዜ እስኪ አንዳንድ ዝም ብላችሁ ሰርፕራይዝ አርጉት የሆነን የበደላችሁትን ሰው ወይ የበደላችሁን ሰው በቃ ይቅር ብያለሁ በሉት፣ ወይ ይቅር በለን በሉት፣ አውጡት ከናንተ ምልበት ጊዜ አለ አንዳንድ ጊዜና እኔ ይሄን መካድ አልችልም። ትልቅ ጥንካሬ ነው አንተ ውስጥ ያለው ዳጊ፣ ከባድ አይደለም። ምክንያቱም ይሄን እንደቀላል ነው ማለት ይሄን አልችልም። ማንንም ስለ ሰውን ይቅርታ በል አንተ ይቅርታ አርግለት አንቺ ይቅርታ አርግለት ይቅርታ ጠይቂ ይላል ሰው እንደቀላል። ይሄ ቀላል አይደለም፣ እውነት ለመናገር ቀላል አይደለም። ማለት እነዛን ህልሞችህን ከነዛ ከህልሞች ጋር የተጋፋ ሰው እነዛን እቅዶችህን እነዛን ነገ ልታሳካቸው ልትደርስባቸው ያሰብካቸውን ነገሮች እንዲጨናገፉ ያደረገብህን ሰው ከሞት ጋር ግብግብ እንድትገጥም ያደረገህን ሰው ይቅር ብያለሁ ስትል ይሄ ታዲያ ይሄ እኛን ካላስተማረ ምን ሊያስተምረን ይችላል? እኔ ሰውን ይቅር በሉ ከምል አንተ በተግባር ይቅር በሉ ስትል ትርጉም አለው፣ ቫልዩ አለው። በእውነት እግዚአብሔር ደግሞ ጤናህን መልሶልህ በእርግጠኝነት እንደው እኔ ጸልያለሁ ቆመህ ደግሞ ድጋሚ ኢንተርቪው እንዳደረገ የእውነት እግዚአብሔር አምላክ ይሆናል። ምንም የማይሳነው አምላክ አለና ይሆናል። ለማንኛውም እንቀጥላለን። የርቅም አድ ላይ ናችሁ የተከበራችሁ አድማጮቻችን። የህግ ባለሙያው ደራሲው ልቡ በይቅርታ የተሞላው ዳግማው ያሰፋ ደግሞ የዛሬ የርቅ ማድ እንግዳይ ነው። እኔ ዓለም ሰገድ ታደሰ ነኝ። አንተ እግዚአብሔር በጣም የሚወድህ መልካምና ቅን ሰው ነህ ዳጊ፣ ዛሬ ህይወትን በተለየ መንገድ እንዳይ አደረከኝ። በእውነት እግዚአብሔር በእድሜና ጤናውን ይስጥህ። በ0901 የሚጀምር 86 የሚያልቅ ስልክ ነው። አሌክስ አንድ ታሪክ ልንገርህ። እኔ አስተዳደጌ ሰው ቤት ነበር እና ያሳዳጌ ልጆች በስራ ብዛት በዱላ መሆን የሚፈልጉትን በማጣት ከትምህርት ቤት ማስቀረት፣ ለሊት ጠዋት ማንገላታት፣ ከዛ ማሳዳጌ ሲሞቱ ከቤት ማባረር፣ በቃ ባጭሩ መከራ በዛ። ጎዳና መውጣት፣ ዝናብ፣ ረሃብ አሳለፍኩኝ። ግን ታግዬ ተማርኩኝ። የምፈልገውን ሙያ ተምሬ አሁን እየሰራው እገኛለሁ። ይህን ያነሳሁት የበደሉህን ትልቅ ሰው ሆነ በልጠህ ከተገኘህ ያንተ በቀል ለኔ ይህ ነው እና ወንድሜ ቀሪ ጊዜህ ይባረክ አቡ ወዳጄ ብሏል። አግኘኝ። እሺ እሺ እሺ። እርሚ ዳጊ እድሜውን ጤናውን ይስጥህ ነው የሚሉት አብዛኛው መልእክቶች እንደዛ ነው የሚሉትና አሉት ከሶች ገነስ ዳጊ ጋር ሄድና በኋላ ወደ በኋላ ደግሞ መርቃት ደግሞ በጣም ነው የምወደውና እውነት በጣም እንደ እግዚአብሔር አምላክ ያሰብከውን ያሳካል። አሜን። እድሜና ጤናውን ይስጥ። አሜን አሜን። ያሰብከው በእውነት ነገ ደግሞ ቆመ ድጋሚ እንዳወራ ያድርግ እግዚአብሔር። አሜን። ቴንክ ዩ። እሺ
አሁን ያኛው የመጀመሪያው ዳጊ አለ ሯጩ ስፖርተኛው ዋናተኛው በቃ እንደፈለገ የሚወርቀው የሚዘለው ዳጊ ነበር አሁን ያኛው ዳጊ ነው ያለው ዊልቸር ላይ ያለው መነሳት መሮጥ እየፈለገ መነሳት መሮጥ ያልቻለው ዳጊ ነው ያለው እንዴት ተቀበልከው ያኛው ዳጊ ምናልባት የዚህ አደጋ የመጨረሻው ከባዱ ነገር እሱ ይመስለኛል ሁለተኛው መጻፌ ከማዘኑ ወዲህ ያልኩበት ምክንያት የህይወቴን ሻርፕ ጥፋት ማመልከትም ስለፈለኩኝ ነው በሆነ መንገድ ቀጥታ የርግ ድንገት እጥፍ ሲል ህይወት በጣም ከባድ ነው የሚሆነው ቀድም እንዳልኩ እድሜ በጣም ልጅ ነው የመጣሁበት መንገድም ብዙ ራስን በመቆጠብ በመገደብ ውስጥ ያለፈ ህይወት ነው ለትምህርት ለዓላማ ብዙ የተለፋበት ህይወት ነው የመጣሁበት መንገድ ከዛ በኋላ ደግሞ በቃ ፍላጎቴ የነበረው የራሴን ስራ መስራት በታማኝነት ህይወትን መቀጠል የራሴን አሻራ በመልካምነት በበጎነት ማሳደር እንጂ የሚያነካካም የህይወት መንገድም ብዙ አልነበረኝና ይሄን ሁሉ አልፌ ከመጣሁ በኋላ አንድ ስፖርት ላይ ይሄ ነገር መጣ ለዛ ሰው ምናልባት አንድ ጣቱን ተጠቅሞ አንድ ቃታ ስቦ ሊሆን ይችላል ይሄዱ ግን ለኔ ሙሉ በሙሉ ህይወቴን ቁልቁል ነው የወረወረው ከላይ ወደ ታች ማለት ነው ከዛ በኋላ ቀድም እንዳልከው ያ ስፖርተኛው ሰው ያ እንደፈለገ የሚንቀሳቀሰው ሰው ያ ብዙ ህልሞች የነበሩት ሰው በድንገት አንድ ዊልቸር ላይ እንደፈለገ የሚንቀሳቀሰው ሰው ተገድቦ አንድ ቦታ ላይ እግሮቼን መራመድ ሳልችል በእጆቼ የምፈልገውን ነገር ለመስራት ሳልችል ራሴን መርዳት በማልችልበት ሁኔታ ላይ ነው የተቀመጠውና ያ በጣም ከባድ ነው እጅግ በጣም ከባድ ነው ያማል በጣም በቃ የሆነ በረሃ ላይ ብቻህን እንደተጣልክና ምንም የሚረዳ ሰው እንደሌለ አይነት ነገር ነው የሚሰማህ ጉዳቱ ዘርፈ ብዙ ነው ኢሞሽናሊ በጣም ትጎዳለ በጣም መንፈስ ይጎዳል ስሜት በጣም ይጎዳል በቃ የኔ ነገር በቃ ይሄ ነው ወይ ለዚህ ነው ወይ ራሴን ገድቤ የኖርኩት ለዚህ ነው ወይ አንገቴን እንደፍቼ የኖርኩት ለዚህ ነው ወይ ትምህርቴን እንደዛ ጨክኜ የተማርኩት ለምን እንደማንኛውም ሰው እንደፈለኩ እየቀለድኩ ቀልጄ የሆነ ውጤት አምጥቼ መውጣት ለምን አልቻልኩም ለምን እንደፈለኩ አልኖርኩም ጥያቄው ብዙ ነው ለምን ትላለህ በቃ ለምን ያ በጣም ስሜትን ይጎዳዋል ከዛ ፋይናንሻሊ በጣም ከባድ ነው የኔ ቤተሰቦቼ የመንግስት ሰራተኞች ናቸው አባቴ ሹፌር ነው አሰፋ ዲቢሶ ይባላል እናቴም የመንግስት ሰራተኛ ናት በፋይናንስ እነሱ ናቸው የሚደግፉትና የኔ ጉዳት የመጀመሪያው ህክምና ብቻውን በሚሊዮን ብር የሚቆጠር ገንዘብ የወጣበት ነበርና በቃ እንዴት አድርጌ ልንገር መወጣት የምትችለው ነገር አይደለም ዛሬም ድረስ እንደዛው ነው እንደምታየው መጠቀማቸው የህክምና መገልገያዎች አሉ ካቴተር ዩሪን ባግ እነዚህ ነገሮች ውድ ናቸው በገንዘብ ደረጃ ቀላል አይደለም ፋይናንሻሊ በጣም ነው የሚፈተን በስሜት ደረጃ ተቆጣል ከዛ ፊዚካሊ ደግሞ አሁን እንኳን ወደዚህ ቪዲዮ ስንገባ የተለያዩ ታውሮዶችን ስናሳልፍ ነበርና አካላዊ የሆኑት ጉዳቶችም በዛው ልክ በጣም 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 ከባዶች ናቸውና በቃ ጉዳቱ በጣም ከባድ እነዚህን ሁሉ ነገሮች አይተህ ስትመጣና ይሄኛው እንዳግም መቀበል በጣም የሚያም ነገር ነው በጣም ከባድ ነገር ነው አላቅ በጣም አስቸጋሪ ነው ለብዙ ሰውና በህይወት ውስጥ አንዳንድ ጊዜ የምትፈልጋቸው ነገሮች ይኖራሉ ለታገኝ የምትወዳቸው ነገሮች እሰየው የምትወደው ነገር ካገኘህ ጥሩ ነው የምትወደው ነገር ካላገኘህ ግን ቢያንስ ያገኘው ነገር መውደድ ይኖርብሃል ያ ካልሆነ ህይወት አይቀጥልም ማለት ነው በማልቀስ በማማረር የሚቀየር ቢሆን ኖሮ ለኔ የተለቀሰውን ያክል ለማንም አልተለቀሰ እኔ የሚያለቀስኩትን ያነባሁትን ያክል ማንም አላለቀሰ ግን እንደሱ አይደለም
هيوت بندس واتسارة هيوت متسارة ودفيت بمكتل بيتشان بمشنف بيتشان عند درجة كفية الكلمات بمتترو تراتن ونجي هيوت ميكتلو بلق صونا بممارر بيتشا ليهون ايشل نا كوچ بيه رجم جزيه بك عصب كوت من دنو ميكتلو كزي وحالا يهين اگر لو توش كمتو متو كدانا السيون كالدانا يجن عند جزيه منوراتن هيوت بمن ملكونو لنوراتن ميشلو يميلو نگر بتام بك اكراسي اگر ساوت اصاور دينا برو نگر نونا لراسي دقا كمي نگرو نبرا كزي فتنا بلاينا ويسا بك مكنهتم اني أنت جعنا نسلال كين جعنا لون هالجل، أنت سنف نسلال كيني مني سنف لون هالجل، إني جعنا نبيه كسب كوبي كانوا جعنا لون ميتشلو وعي، إني على ربان بيه كسب كونو مال ربانجي بكوتش بمية متاعونا جرادل، سلزي بكا هجني تماركوت، هجس مار بعلاماني تماركوت، سلزي كزيادة قبلين ويس بذاجني. إيه هذا جا ندفن لك ولا رمدين أيش اللي هونا؟ جن كهلمي اللي قد تبيني تشلالوه؟ إيه هذا جا يحسب كتني هكلا يسرط أني تشلي هونا؟ الجن بيانس إيه إن بيجي تمار كتني نقدر مستأكل على تشلهم وبيه لراسي ساسب لراسي نقدر كتني إنه بق هجني تمار كورل يطلع يفرد بيتوش لالي تشلالو بيانس جن يراسي بيروكا في شيء سوتشن مردات تشلالو. ودفيت مكتلم بتشلو إيه نيون داعم سودون، إني أي رامدو، جن غروتشين أهون وداتشوا الله بتا، أي سرولين يجوتشين بتا أمو داتشوا الله، ويلشر لي يتكلم تون داعم إني بتا أمنو مودو بتا أمنو ما كبرو، إني بنقرأ تشلو وان نو سرايا أهون راسي من كبا كبر، ليلو تشون غروتشو لوك أتلو مسارا تشو سراو تشنا تشو لاني، بوان نان تراسين متبكنا بمشلو واقم نو، إيننا ما درجو نا. عند باتن دو منالو يبالا اغزابيرن ديت بيودوتن او متوامت مولو يهودي ميسطوت سيلاچو اي اغزابير سلام يودين بيچا كوادل انيم سلام متتبابرو نو دي من مالت نو سيلو سكارو بوتا ليدم صب بوتا لدرسم غچت بوتا هيجي غچت على بابسم كفو بوتاوش لا يلغنيم سلازي انيم متتبابرو الله سوم يردانيال بلو الله انيم راسين اتطبقالو بتچالي متن هيوتن مقتل سلفلكوين انت غزي منورات ادمي سلهونهج سوستنيا نغر دمو تشنافي هوني تشنافي النت تاريخ مصاف سلالفلكو نو ايهنياو انداغم يتقبلكوت لك نو يامال بتام تسفا يسقورطال بتام ياسنبال بيقنو بي عند عندو دقيقا ما سالفو غوزو بتام كبارنو كن بندزام مستوني أنا ما لف يشلالو بيه راسين سلاس أمم كوتني تقبل كوتنا يمجم مريوم مسافة ديسيوت سفوف أنا أرايا ميونيس سلاتهون إثيوبيا هوي هونا يني أينت قدراتي تقدا يالف بتن منجر سفوف ويب فيلم كارسو يسكن متالي ما نمسويل سلزي بيانس ندو عادر جونا كني بوهلا بندزي أينت فتنا وسط ميود كسوغن عندي توب أي وند من دالو عندك عندسو يالك كسا عندسو يانبا عندسو يتشجر عندسو يكوسل يتها ممسو عندالو عندي ردا بيينو يمجم مريو مسافة ديسيو تتسافونا عيمرو ميسارا عنداتا كوركبتنا غرن بزيد مي كغوات دنيو چي آنشي ودكي تشنفي ينين اگر بكا እንደዚህ የምትለው ቆን አይምሮ እሱ ነው የሚመገበው ከዛ የሚሰጥህ መፍቴ ለምን ራስን አታጠፋ ለምን ይሁን ነገር አታደርግ በቃ እንዲማ ኮንክ የሚለው ነው እኔ ለራሴ ሁሌ የምመለው ነገር ይሄ ፈተና አቆመኝ እንቅፋት ሲመጣ ወይ ይጥላል አለበለዚያ ያንደረድራል እንደውም ያስሮጣል አንዳንድ ጊዜ እንቅፋትና ይሄ እንቅፋት እኔን ሊያስቆመኝ ነው ወይስ ሊያንደረድረኝ ነው የሚችለው እነዚህ ነገሮች በጣም አስብ ነበርና ከሁሉ የሚበልጠው ደግሞ የእግዚአብሔር እርዳታ ነው መቀበሉ በጣም ከባድ ስለሆነ በዚህ እድሜ በዚህ ህይወት ደረጃና በቃ እንድቀበለውና ወደፊት እንድቀጥል
ባለችው ነገር ውስጥ እንኳን ህይወትን በአግባቡ እንድኖራት እርዳኝ ይያልኩ ጸልይ ነበርና እግዚአብሔር ረድቶኝ አባትና እናቴ ቤተሰቦቼ ጓደኞቼ ከጎኔ ሲሆኑ እኔም በተደጋጋሚ በየቀኑ ቢያንስ ላሉኝ ነገሮች ሳመሰግን ማሰብ ይችላል ማየት ይችላል መስማት ይችላል መናገር ይችላል እነዚህ ነገሮች በጣም መሰረታዊዎቹ ነገሮች ናቸው ሁሌም ምን ላለው መሰላለም ሰገድ ሰው ማለት ካንገት በላይ ነው ላለው ካንገት በላይ ጭንቅላት ጥሩ ከሆነ አእምሮ ብስል ከሆነ ነገሮችን የምትረዳበት መንገድ ጠንካራ ከሆነና ጠንካራ ማንነት ካለ እጅና እግር ትርፍ ነገሮች ናቸው አስፈላጊ ናቸው ኦፍ ኮርስ አዎ ግን ትርፍ ናቸው አእምሮ ነው የሚያዛቸው አእምሮ ችግር ከሆነ ነው አስተሳሰብ ትክክል ካልሆነ ነገሮችን የምታይበትና የምትረዳበት እይታ ልክ ካልሆነ ነው ጉዳትህን ከባድ ሊሆን የሚችለውና እነዚህን ነገሮች ሳስብ ነው ራሴን እየተቀበልኩት የመጣሁት ፕሮሰስ ነው ያንድ ቀን ውሳኔ ወይም ያንድ ቀን ሂደት አይደለም የየቀን በየቀኑ ከብቷል እኔ ጧት ተነስቼ ተጫውቼ ምን ብዬ እጅ አይደለ ይሄ ነገር የመጣው ስለዚህ እድሜ ቀልድ አይደለም ህይወት ቀልድ አይደለም ለካ መሽቶ ሲነጋ ትልቅ ድል አንድ ጽሁፍ ሳነብ ምን አየው በአለም ላይ ከ500 ሺህ እስከ 1 ሚሊዮን እና ከዛ በላይ የሚሆኑ ሰዎች ማታ ተኝተው ጧት አይነሱ በጣም ነበር የገረመኝ አልኩኝ ከማሹ ታሞሉ ይችላል ብዙዎቹ ምን እንደሆኑም ሳይታወቅ ካልጋ አይነሱምና አሁን እኔ በየቀኑ በነጋ ቁጥር አመሰግናለሁ ተመስገን አንድ ቀን ተጨመረልኝ ይላል ምክንያቱም ህይወት ነው እድል በነገራችን ላይ ብዙ ሰው የሆነ ነገር ሲበላሽ ምን ሲል ራሴን አጠፋለሁ ምናምን ሲል ከሞት እኮ ትርፍ የለ ሞትክ ማለት ሞትክ ነው በቃ ታሪክ የለም ህይወት የለም ሚንቀሳቀስ ነገር የለም አበቃ ማለት ነው ትርፍ ያለው ከህይወት ብቻ ነው አንድ ቀን በተጨመረ ቁጥር ሁሌ ጧት ሰነቃ ሲበራ ሳይ ተመስገንላለሁ ተመስገን አንድ ቀን ተጨመረልኝ ነገም ሲመሽ እንደዛው ሲነጋ አንድ ቀን ተጨመረልኝ ይያልኩ አመሰግናለሁና እነዚህ ነገሮች በጣም በጣም እንድቀበላቸው አግዘውኛል እዛ መጻፌ ላይ እንደምታዩ ሎሬት የተነበርሽ አይነ ስውርነት እኔ ህይወቴ ነው ለሌሎች ግን ስጋት ነው ትለዋለችና ህይወቴ ነው ብለህ መቀበል መቻል ማለት ቀጣይ መንገድን ማስተካከል መቻል ማለት ነውና ደስተኛ ነኝ የእውነት ደስተኛ ነኝ በጣም ባለኝ ነገር ውስጥ በደንብ አመስግኜ መኖርን እማቅሰው ነኝ ማድረግ የምችለውና ማልችለው በደንብ ጠንቅቄ አቀዋለሁ መኖሬንም በጣም ወደዋለሁ በዚህ ሁኔታ ነው የምኖረውና እግዚአብሔር ይመስገን ጥሩ ነው ታቃለህ ዳጊ ማርያምን በጣም ራሴን እየፈተንኩት ነው ለበቃ ላለማልቀስ ማለት ነው ምክንያቱም መሳቅ ነው የምፈልገው ካንተ ጋር ሲሆን ተስፋን ነው እኔ አሁን በዚህ ሰዓት አንተን እየሰሙ ስንቶች እንደ በቃ ነገን እንደሚያልሙ ሳስብ ደስ ይለኛል ነገ ሌላ ቀን ነው ህይወት ይቀጥላል በእውነት ለዚህ ግን ትልቅ አስተማሪያችን አንተ ነህ እውነት እኔ ምን ማለት እንዳለብኝ ራሱ አላቅም ባሁን በቃ ማለት ይቅርታ አድርጉ በቃ ይቅርታ ባባሉ ስል ኦኬ ላልሉኝ ችግር የለም ሰዎች ይቅር ሊባባሉ ይችላሉ በዚህ ደረጃ ግን ካንተ የተማሩት ይበልጣል ብዙዎችና በእውነት አሁንም እግዚአብሔር አምላክ ያሰብከውን ያሳካል እድሜና ጤናን እንዲሰጥ ሁሌ ጸልያለሁ ለኔ ትልቅ ትልቅ ብርታት ነህ ዳጊ የእውነቴን ነው የምነግርህ ትልቅ ብርታት ነህ ለብዙዎች ደግሞ ብርታት ተስፋ ሆነ ገና ብዙ ሰዎችን ህይወት እንደምትለውጥ ተስፋ አድርጋለሁ የመጀመሪያው ሁለተኛው መጻፍህን ደግሞ አድማጮች በደንብ አንብበው ለውጥ ያመጣሉ ብዬ አስባለሁ በተለይ ከማዘኑ ወዲህ ማለት አሁን የተቀበለበትን መንገድ አሁን ያለውን ነገር የሚገልጾ ነውና ከማዘኑ ወዲህ የት እንደምታገኙትም እነግራችኋለሁ
አንድ ሁለት ሶስት አድማጮችን ደግሞ እሸልማለሁ። የሚገርማው ሁኔታ ከተናገርከው ጋር ማለት አሌክስ ዛሬ የብዙ ነገር አልተማርነው እናንተ እንዴ? በጣም የሚገርም አንድ አድማጭ ምን ብሎ ጻፈማለ፣ አባቶች እስቲ ባካችሁ ከዚህ ሊተማሩና አስተምሩን። አው በጣም ማለት ይህን ታሪኩ ነስሎ ብዬ መቀበል ይከብደኛል ያለህም አድማጭ አለ። ያንተን ያህል ይቅርታ ሩቡን ያህል ብትኖር ኖሮ ዛሬ ይሄ ሁሉ ባልተባላን የሚል አድማጭ አለ። ሌላኛው ደግሞ ልሳሳት እችላለሁ፣ ታሪክን ከዚህ በፊት አውቀዋለሁኝ፣ አሁንም እዚህ ላይ ቆሜ የምናገርህ ያንተን ያህል ይቅርታ ማግኘት መስጠት ልቤ ይቸግራታል። እና እንግዲህ ያለ አሁን እውነቱን አውጥቶ ወደ እውነቱን አውጥታ ነው የተናገረችው። እንግዲህ ልጅ ጋርና አድማጮቻችን እንግዲህ ያው እየቀኑብህም ጭምር ነው እንዳንተ እንሆንም እያሉም ጭምር ነው። እና በተለይ ቅድም የገለጸባትም ነገር ምን አእምሮን ትዝ ይልህ ብዙ ይታነሰዋለህ። እንደውም ምናልባት በቅርቡ እንጋብዘዋል እና ቢን መሊክ አንድ ጊዜ ተናግሮ ነበር አለ ከወገበት ላይ እና ከወገበታቸው ብሎ እና እሱን ነው አሁን በሌላ አገላለጽ ዳቂ መልሶ ያመጣው። እና ታውቃለህ አንዳንድ ጊዜ ሰዎች ተስፋ ቆርጠው ማለት ነው ጠዋት ከእንቅልፋቸው ሲነሱ ደግሞ ነጋ የሚሉ ሰዎች አሉ። ታውቃለህ ዳቂ አሉ እና እሰይ ነጋ ማለት አለብን። ኖርን እኮ አየ ተነፈስን። አሁን እውነት ነው አሁን ያለው የኑሮ ሁኔታ ምናምን በጣም ብዙ ነገር ሰውን ቻሌንጅ ያደርገውናል። በጣም ብዙ ነገር እንደዛም ውስጥ ሆነን ግን ማመስገንን እንደዛም ውስጥ ሆነን አሪፍ ገብተን ማለት ነው ሁሉ ቻሌንጅ የሚያደርጋቸው ነገሮች በሙሉ ጨምቀሃቸው ግን 1% ክራጊ ጋር ይመጣጠናል። በቀምል እያን እኔም አንተ ህይወታችሁም ስንግል ብዙ ነገር እናወራለን አይደለ? እንደ ምን ሆናል እኔ ይሄ በግል በግልጽ ልናገር ማርያምን እንደው እኔ ቦን ስለማድረጌ እጠራጠራለሁ ይቅር ስለማለቴ። ስንት ሺህ ሰው ታሪክ እንግዲህ ያስታርቀናል ብዙ ገብቷል። ይሄ እኮ ከስከራስ ጋር የሚፈታተንህ ነገር ይሄ መሰጠት ይጠይቃል። ለዚህ ልብ ይጠይቃል። እዚህ ለጋብዛቸው እኮ የተያዙ ሰዎች እኮ አሉብን አይደል እንዴ? እንዴ በጣም እንዴዚህ አው እዚህ ጋር ቁጭ ብለው ለይቅርታ ሊታረቁ ይቅርታ ቆሰዎች እኮ መጥተው እኮ እዚህ ጋር እኮ ውሃ ተወራውረዋል። አንድ አድማጭ የውዘውትር አድማጭ ዓለም ሰገድ ሰላም ለእናንተ ይሁን። የፈጣሪ ቃልን ያከበረ ሰው ነው። የበደሉን ይቅር እንደምንል በደላችንን ይቅር በለን የሚለውን የተገበረ ሰው፣ ከከባድ በደል የተወጣ ሰው። አሁን ፈጣሪ ጸጋውን ያብዛልህ በልልኝ። አሁንኑ ያ ይሄ አሁንኑ ብያለሁ ይፈልጋል። ይቅርታ የሚጠይቀን ትልቁ ነገር መተውና መሸነፍ ነው። እኛ ደግሞ ብዙ ጊዜ አንተው ካልተውከው ደግሞ ነገር አይተውህም። ስትተው በቃ እየተረጋጋህ የምትመጣው። እኔ አሁንም ቢሆን ዋጋ ያለው ነገር ህይወት ነው ማለት ሳቅን አትገዛውም፣ በፍጹም ልትገዛው አትችልም። እውነተኛ ሳቅን እውነተኛ እንቅልፍንም ልትገዛው አትችልም። እና ይቅርታ የሚሰጥህ ነገሮች እነዚህን ነገሮች ናቸው። በቃ እኔን ስለምወደው ነው እኔ ይቅርታ ያደረግኩት፣ ሰውየውን ስለምወደው አይደለም። እኔን ራሴን ልረዳው ስለፈለግኩኝም ጭምር ነው ብዬ ነው ማስበው። ካልተሸነፍን ካልተውን አንዳንድ ጊዜ እኮ ሁሌ አታሸንፍም። አንዳንዴ ተሸንፈህ ነው የምታሸንፈው አይደል? ክርስቶስ ዓለምን ሁሉ ያሸነፈው ሞቶ ነው ተሸንፎ ነው። እና እሱን ማድረግ ከቻለን ዝቅ ማለት ከቻለን በእርግጠኝነት እንችለዋለን ብዬ አስባለሁ። ዳጊ ካሁን ቀደም አንድ መድረክ ላይ አግኝቼ ያውቃለሁ። በእውነት አንተ ልዩ ሰው ነህ፣ ትለያለህ። የድንግል ማርያም ልጅ ጤናን ይመልስልህ፣ ደግሞም ይሆናል ተብላል። እርቅ ማህዶች ሰላም ብሩክ እባላለሁ። በቤተሰብ ምክንያት ብዙ ጥቃት ደርሶብኛል። እኔም በዚህ ሰዓት አልጋ ላይ ነው ያለሁትኝ። ወደ ውጪ ለውጣት አልቻልኩኝም። ብትደውሉልኝ። እሺ እንደውላለን፣ ምንም ችግር የለውም። ይህን ፕሮግራም ግን እውነት አሁን በዚህ ሰዓት ምናልባት ከህመም ጋር አልጋ ላይ ያላችሁ አድማጮች ልታደምጡኝ ትችላላችሁ። ልክ በቃ ወይ ልክ እንደዚህ አይነት እንደ ዳጊ አይነት ተመሳሳይ አደጋ ደርሶባችሁ ዊልቸር ላይ ሆናችሁ ልታደምጡኝ ትችላላችሁ። በህመም ሆስፒታል ውስጥ ተኝታችሁ እያደመጣችሁኝ ይሆናል። ነገ ሌላ ቀን ነው በእውነት
جنا كملك توسنا ملس داعي مين غرنا بزو تصفان دنا درج ميارجو نجاروش علونا عدم تتوقعشو نادم ملوت أم تبت يتوسنا ملك توش نسمت عند ملس هل عون ملك توش يدو وتشي سلك يدرانا بريستوديو سلكنا تك أبي يمت هون يتوسنا ملك توشنا كمش أشرك تك قبل كل جمر تمام كلمة جنت عرف الجين برا يكفت كود عبشر بالليلين الله دمينات إنه ندي ستاو نقر الليلين لأن تم دمينات إنه است عليك بتأمنو من نامسك جنو بليلين كاسلا عمروين مكوت أترك بدين ما بيتيك الله بتشجر تاوتا آمين بلوهال بتأمن سكر رمين دمو برهاني كالدات هذا ولا من دلش نكلش يونت سونو جنالش إخيابيرنا يونت صورو على جنب أو على قط بكاني إخيابير بقونت تدنا الله تصفى الله تدنا الله بالليني بلالج هي وادرشالج أبى بزلك كم تعرف كل بي يزم كنينو بزود دمار على الرجين بزونا جروتشن نا بدأم أمسكين الليني بلوال أمسكين يالون دو ساعتين يانتين ساعت لما تكمل سلاس سبقين تبي تكلم ببنا سلام رك ما دوش محمد بدرونين كأشو تيك أبلي كرتان كمنم بلاي نو سلي كرتان بداقي ما مار يتعلن وعلم سجن ده زينة تنقدوشن واللي ما متعلن ملال نا متعلن تجري لهم جن كده من بيجا لهون مدرج ماله داقي لبزوت شاتشن تمرتنا تمرت بيتنا ونتينو من نجارو تك الله سو قاس كيمون منام تصفى قرتن منام ليون سو بدلون منام بسرة منام ليون شلالنا بزوي تصفى مقرت جيزاتوتشن سو تشاستنا قدرو بهوتها تشوست نا بزات شنفو ميوركو سو تشي نورالو بزات سبرو ميكارو سو تشي نورالو بك بزات تصفى سايا درجو منور سو تشي نورالو بياس سوالو منا لان دزاين سو تش برتات تلك تنكارينا بي من ناقر تشلالوين بزو أستمر هنال بزو لوت هنال تسفان دنا درقا درقا هنال بي ياسبا لوننا هلتو مزقافو تشي بتالي كما زنو دي هونونو يمجمرو يه عديسيواتنو عديسيواتنونا كما زن كما زنو دين انير كومن دار درقا تشوالو عم ببو تيا لاتشو بتبو تيا لاتشو ايه عون يالكو يالو دني مزقاف ياستوا وقوا رلا بأونت بقى توتالي منك أيار بنت تصفى متادر جوبتن لسويش جابزو هين مزاف تصفى بمكرت أستلالو سويش جابزو برجت أني نتلو توب بتعلى شو بياس وقالو إني نه ياند سواستهيت لانجر يا دولة لين ينه يا كما زنو دينا ديسيوت دراسين عليه أول كت برجت أني أنا أنت عصابين كمستهيت بفيت أوني بونتني نين نامسلو النزي مسافة شكو فارماسي نو مشت على بچو لكن ده مداني تهدن سو مسافة ستين بلن منو ستونو بلو عند سوستايت ستو نيالنا انجدي يني مسافة سلونا سايهون انجدي كونة تنيهو تي تكدى سلونا سايهون انيم ريكومند مارغو بزي مكنياتنو بنقرات شلي انتن اكال قدات لمسالي سو ما واسطن نيلو سنواتا من هابل يارر قدام يشيل بيوتا چنوست انناوك أنا من أين تناجر نجيو تأكله كموت قال يا جب جب ليا قد أتمنى إن ده ميشل أنك سلزي إن ده زي نجروش بيو تأكله يتكسر تسويش إنه متاكو كلاشو بونت إيه مس أفريقيا من ده درجوا تشو إذا جمالو إني مس أفريقيا استوى كوين عدل جن إيه أنببو إيه أنببو تصفى يا درجالو إيه أنببو نجن يالمالو إيه أنببو مترفع تشو لمكنيات مهونون يا كالو كزام ترفو دمو لبزو سووش مترف انديت اندمي تشال ياوكو بتالو يسلم ماسبنو عند تياكيل بمسر شا تياكيل انسال داقي يكال نمسا تاكوايا اهون بزي ساعت لمسالي بك ابتسفا مكروت استيالو سووش اللور جالو بتالي اي منقدنا يازنو يالك اسو يالو بيتي تنيو ويم اسبتالي تنيو ليوني تشلالو نورمالي يتنكساك اسو منقد لي يالو ليوني تشلالو قد لباتشو يتسبره لباتشو يزنه لباتشو على كسر بيجيلتو هي نجر يقلت تجبراتشو يهون سووتش علو أتجبوتشاتشو أتجبوتشو نبرن سو ياتو بتسفى مقولات أستيارلو من علنين بموت كوني من علنين بقدم كوني من علنين بوسدين إجالو يميلو سووتش إيه برنامج بدي ساتي يا دمتو يهون على بياس والونا داعي من تلاتشو على عايزو أشوف ماله تفرق علو
كتكيت عمتات بفيت أنا الزابوت علينا بركوين بك أنا مبللي تم بتأملك صوستينا بركو بتكي زينا برا تعلما وتقنينا برا بتكي زينا برا بفتصوم يمي الفي المسلون كأنو تشنا للي توتش ينا برو بتكي زينا برا هما ما تشون تامم يوالو تصفى مكروت أتشون أني كورتش يوالو هزنا تشون تغارتش يوالو أني إمارو زم بيه يانا ببكوتن ويم كسو وچي سموتن سايون يهون كوتن نو كن عندولت نگروش لا هنسا عندن يانا غري الفال من امي ما يلف نگر يلم بونتي الفال يا همم نزال لتوج نزا همموج نزا ما يمملس يالچالو تياكيو تشولو بفزو ما يلفون بيهنا برنا الفوال زهري تناشون دماغشو بات آم تناشون دماغشو متچه تاريكيني من اگراشو بزون اگروشن الفونو نا اندمي الفن داترسو اسام مو يالفال غورتو يالفال جن بيانسي يالفال سكي الفدرس هو تاچو لي من مرمجي اتو سدو اهنن بات آم ماسمر فلقالو هنيان دينيان اگر عالم سكر يا بابا يزافلي ويم يا أبو كادو زافلي دينغاي ورا ورا بحر زافلي جن دينغاي ورا ورا كرياتو ميورد من منعريلو سهت أنا ميفتنا شو كهونة سوم دينغاي ورا ورا باشو كهونة يهونة ميسفلك فري الله شو مالتنا فري ليلو زافلي ما نم دينغاي ونا ورا ورا سلزي مفتيهو فريو نو مبساتنا مفتيه ميهونو أونم أهونم أهونم كتصفانا كبقونت كارا راسن ما يهز بك أتفتنكم متلو سووش كاللاتشو اللاتشو مالتنو يهون أفري ما ننم بادو كوركورونا يدبدب ياللونو يهون نقروستو ياللونو سيطان ميمي فتنو سوم ميمي فتنو سلذي إهنين اندت الردو فالقالو سوستنيا هيوة تسكال درس تصفال جنزب مسكال لالكم سلطان مسكال لالكم تينا مسكال لالكم هيوت هيوت مسكال لدرس تسفال تنانت بالا سلطان ينبرو سوج وردو ودكو ايتنال تنانتنا ميلينر ينبرو سوج باند مشت بادو قرتو سيلمنوم ايتنال تنانتنا وبوبتاچو موديل تبلو يتشلمو قونجاجيتوچ وباتاچو رقفو ايتنال قلبتن ينبرو سووش بسفر سو على سالف يميلو سووش تشمد مدو ودكو ما ايتنال النزي كلو نگروش تسفا ايهونو سو تسفا ليونو ميچلو هيوتونا فتاري بيچاناچو سلازي بهيوت لي تسفا چنن نادرك كنزب ماتن كهونا يگنيال سلطان ماتن كهونا يگنيال كن هيوت كاليلا منم نگر اينور ندوم مصافي لي صافكوت عند تكس نبره يتقرط ازف كوها شتا يتنسى يلملمال لله سلازي يتقرطو تصفاچن عند كان بمنم ملكو ململمو ايقرمنا تصفانا نقرط مالت فلغالو ين بسوستنيا درجه باراتنيا درجه دغمو مقبلن يمياكل تلك حبتيل سلازي هتقاچوتن نغر تقبلوتنا ودفيت لمقواس انبرتالالو يمچرشا عند تاريخ لنغراچو ايي تاريخ يچاينوچ تاريخ نو نا عند سو فرسو يطفابتال فرسو يطفابتنا يسفرو سو متتو بتام ياسازنال فرسه طفا بادو قر اونت ياسازنال سيلوت علاقم لطرو يهون لمطفو يهون علاق فرسي طفتو اللالاچو كولت كسوس كان بوحالا فرسو ليلو چولت فرسوچن اسكتلو متا بوحالا يسفرو سو متانا فرس ليلا حولت فرس اسكتلو متا اندوم انكون طف ايو حولت فرسون سوستون ليلوتال علاوكم لترو يهول لمطفو يهون علاكم جن فرسي ليلا حولت يزو متوال يلاچوال يزي يغبريو ليچ فرسوچون يوسدنا ليغراچو لياسلمبداچو مغالب سيجبر دنگتي فرتتنا
ወድቆ ልጁ ይሰበረ። በኋላ የሰፈሩ ሰው ተመልሶ መጡና በጣም ነው የሚያሳዝነው። እነዚህ ፈረሶች ባይመጡ ይሻል ነበር። የልጄ ነገር ሰበሩት በእነተና ዝናለን ሲሉት አላውቅም ለጥሩ ይሁን ለመጥፎ ይሁን በእነታ አላውቅም ይላል። ከዛ ልጁ ተሰብሮ ይተኛል። ከጥቂት ጊዜ በኋላ አገሩ ይወረርና ጦርነት ይጀምራል። የመንደሩ ወጣት በሙሉ ከያለበት ተለቅሞ ወደ ውትድርና ሲወሰድ የሱ ልጅ ጋር ሲመጣ እግሩ ተሰብሮ በመተኛቱ ምክንያት ልጁ ወደ ጦር ሜዳ ሳይሄድ ቀረ። እንደገና ሰዎቹ መጡና በእውነት በጣም እድለኛ ነህ፣ ያንተ ልጅ በመሰበሩ ቀረ፣ የኛ እኮ ልጆች በሙሉ ወደ ጦር ሜዳ ሄዱ ይላታል። ሰውየው ይመልስና አላውቅም ለጥሩ ይሁን ለመጥፎ ይሁን አላውቅም ይላቸዋል። እኔ እንደ አንድ ታናሽ ሰው በዚህ መከራ ውስጥ በዚህ እሳት ውስጥ ያለፍኩት ለጥሩ ይሁን ለመጥፎ ይሁን አናውቅም፣ ግን ለበጎ ሊሆን ይችላል። እየተፈተናችሁ ያላችሁ፣ እያለቀሳችሁ ያላችሁ፣ እያመማችሁ ያላችሁ፣ እየተማረራችሁ፣ ፈተናው በስቶ ያላችሁ ሰዎች ካላችሁ ማን ያውቃል ለበጎ ይሆናል ለመልካም ይሆናል። ይሄ ቀን አልፎ ማለዳው የሚመጣበት ቀን ይኖራል። ደግሞ ከዋክብት እንዲደምቁ የግድ መምሸት አለበት። ካልመሸ ዙሪያ ካልጨለመ ኮከብ የኮከቡ በትነቱ አይታወቅ። ካልተፈተንን በእንደዚህ አይነት ነገር ውስጥ ካላለፍን ውበታችንም ድምቀታችንም በፍጹም ሊታይ አይችልም። እንቅስቃሴ ጥሩ ነው አይደል? ማሲንቆም ሲገዘገዝ ነው ድምጽ የሚወጣው። ክራርም ጊታርም ሲመታ ነው ውብ ድምጽ የሚያወጣውና መመታታችን ለመልካም ሊሆን ይችላልና ተስፋ ተቁረጡ ማለት ፈልጋለሁ። በስማ ወልድ በጣም እኔ አላቅም። በቃ አንተን እንግዳ ማድረጌ እኔ እድለኛ ነኝ። የእውነት ደግክናል። በምን ያገኙክ የሚፈልጉ ሰዎች ድንገት ካሉ፣ አንተን በምንም ነገር ማገዝ የሚፈልጉ ሰዎች ካሉ፣ አንተን ማውራት የሚፈልጉ ሰዎች ካሉ በምን ያገኙ? በሶሻል ሚዲያውም በሁሉም በዩቲዩብም በቲክቶክም በፌስቡክም ያለኝ ነገር አጋራለሁኝ። ከዛ ውጪ ደግሞ ስልክ አለኝ 09 11 09 0069። እንግዲህ ዛሬ ኦፕሬተር ልታደርገኝ ነው ምሽቱ? በደውሉለት ለዳጊ በ0911 09 0069 ላይ ደውላችሁ ማውራት ማገዝ በቃ እንደፈለጋችሁ ትማሩበታላችሁ። አሌክስ በጣም መልካለ ግን ሁለት አንድ መልክት ምን አለ መሰለህ፣ አንድ ሰው አንተ በፍጹም የዚህ ዘመን ሰው አይደለህ አይደለህ አብዲዬ ለምን እንደዚህ እንዳልኩ ታውቃለህ? ማሚ ያጋድርሽ መልክት ነበርና ዳጊዬ በጣም አመሰግናለሁ። ኑርልኝ፣ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ ለሰጠህን ጊዜ። እኛ በዚህ እንሰናበት። እኔ ዓለም ሰገድ ታደሰ ነኝ። መጪው ትውልድ የተሻለ ነገር ይገባዋል። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።